ጤና ይስጥልን። እንደምን ከረማችሁ? እንዴት አረፈዳችሁ? የተከበራችሁ ተመልካቾቻችን፣ የፋና ቀለማት የእናንተ ፕሮግራም ጀምሯል። አዎ፣ ዛሬ ፋና ቀለማት ከማዕድን ሚኒስቴር የእናንተን ፕሮግራሞች እያደረሰ በጋራ ቆይታ ሊያደርግ እዚህ ተገናኝተናል። በሳምንት ውስጥ ባልደረቦቻችን ደክመው ያዘጋጇቸው በጣም ደስ የሚሉ ዝግጅቶች አሉ። ስለዚህ እስከ መጨረሻው አብራችሁን ከሆናችሁ እነዛን ውብ ዝግጅቶች ትከታተላላችሁ። ይሄ ደግሞ የመግቢያ ግብዣችን ይሆናል ማለት ነው። አዎ፣ መልካም ነገር መመልከት ይገባናል፣ ይገባችኋል። ይህንን ምክንያት አድርገን ዛሬ እዚህ መስሪያ ቤት ውስጥ ተገኝተናል። የተለያዩ ለአይን ደስ የሚሉ ደግሞ ሀገርንም እንድናቅ የሚረዱ ጉዳዮች አሉ። ስለዚህ እነሱን ልናሳያችሁ ተሰናድተናል። በያላችሁበት የእረፍት ቀናችሁ ያማረ እንዲሆን ግን እንመኛለን። እኛ በጣም ደስ ብሎን ተገናኝተናል። ስለዚህ የእኛን ደስታ ትጋራላችሁ አብራችሁን ከቆያችሁ። ማህሌት ከበደና ሀሰን አብራር ደግሞ እያስተናገድን ከባልደረቦቻችን ጋር እለቱን በጋራ እናሳልፋለን። ለዚህ እኛ ተሰናድተናል። በየቤታችሁ እስቲ ዱብ ዱብ በሉ እንላለን። አዎ፣ የፋና ቀለማትን ፕሮግራም እንግዲህ እንዳስለመድናችሁ በቆንጆ የዜማ ግብዣ እንጀምራለን። ስለዚህ በሱ ፋታ እንወስድና ደግሞ መልሰን እናገኛችኋለን። ስለዚህ ሙዚቃውን ተጋበዙልን። የዛሬው ፋና ቀለማት በሙዚቃ መግቢያውን ያደርግና ደግሞ ማዕድን ሚኒስቴር ውስጥ ምን ምን አለ የሚለውን በጋራ የምንከታተል ይሆናል። አብራችሁ እንድትቆዩ እንጋብዛለን። ወደ ሙዚቃው እንሂድ። እሺ፣ እንዴት ናችሁ? በድጋሚ ዛሬ ከስቱዲዮ ይዘናችሁ ወጥተናል። ማለፊያ ጊዜ እናሳልፋለን። ለአይናችሁ ደሳስ የሚሉ ነገሮችን ልናሳያችሁ ነው እየተዘጋጀን ያለ ነው። እንግዲህ ከቴሌቪዥን ጥቅማ ጥቅሞች መካከል አንዱ ይሄ ነው። ስለዚህ በዚህ መንፈስ ዛሬ እሁዳችሁን፣ ዕለተ ሰንበት፣ የረፍት ቀናችሁን እናሳልፋለን። ልክ ነው። ከሙዚቃው መልስ ስንገናኝ ነው ሌሎች ደስ የሚሉ ሁነቶች እናሳያችኋለን ስንል ነበረ። ስለዚህ ፋና ቀለማት በሙዚቃው መግቢያውን አድርገው አሁን ደግሞ አረፍ ብለናል። አረፍ ብለን ደግሞ ቆይታችንን እንቀጥላለን። ዛሬ ማዕድን ሚኒስቴር ውስጥ ነው ያለነው። እንደው በጣም ከተዋቡ አዲስ አበባ ውስጥ ከሚገኙ መስሪያ ቤቶች መካከል አንደኛው ነው። ስለዚህ ውበቱ ከማውራት ባሻገር ደግሞ ምን ይመስላል የሚለውን እኔና ማሂ እየተንቀሳቀስን ደግሞ የምናገኛቸው እንግዶችም አሉን። እሱን በጋራ እየተከታተልን እንደ መስሪያ ቤቱ ውብ ጊዜ እናሳልፋለን። አዎ፣ እንግዲህ ሁሌ እንደምንላችሁ በኩራት በልበ ሙሉነት ነው ይሄንን የምንናገረው። ለእናንተ ስለምናዘጋጃቸው ነገሮች እናስባለን፣ እናቅዳለን፣ የውይይት ጊዜ ያለን። ስለዚህ እንግዲህ አንዱ መገለጫው ይሄ ስለሆነ፣ ለማንኛውም ዛሬ የተለያዩ ጉዳዮች ተሰናድተዋል። ከባልደረቦቻችን ጋር ተጋግዘን የምታዩቸው ነገሮች እንድታወሩ፣ እንድትወያዩ፣ ለሳምንታችሁ ለዕለታችሁ የሚሆኑ ነገሮችን ልንሰጣችሁ አለን። ልክ ነው። መግቢያ ላይ ማንሳት ስለፈለግን ነው። በእለቱ ምን አይነት ጉዳዮችን እናደርሳችኋለን የሚለውን ብታውቁ አብራችሁን ለመቆየት ይረዳችኋል ብለን እናስባለን። ፋና ቀለማት ከሚያስተናግዳቸው ቀለማት መካከል አንደኛው ሙዚቃ ነው። ስለዚህ በተለየ ገጽታ ዛሬ ደግሞ ሙዚቃ ስንት ዓመት ይፈጃል እንላለን። እሱን በቆይታችን እንደ አንድ ዝግጅት እናደርሳችኋለን። ሁሌም አንድ ነገር ሁለት ገጽ አለው። አንድም የእረፍት ነው፣ አንድም ደግሞ የሚበጠብጥ እና የተለየ ነገር የሚሰጥ ነገር አይጠፋውም። ለማንኛውም አሁን ያለንበት ጊዜ በማህበራዊ ትስስር ገጾች እንድናልፍ እንግዲህ በጣም ሰፊ የሆኑ ነገሮች ያሉበት ሜዳም ስለሆነ፣ ለማንኛውም ይህንን የማህበራዊ ትስስር ሚዲያዎች ወይም ደግሞ መገናኛዎቻችንን በጣም ለመልካም ተግባር ለጥሩ ነገር የተጠቀሙ ሰዎችን እና ጉዳዩን እራሱ ልናሳያችሁ ተዘጋጅተናል። አዎ፣ ሰዎች በህይወት ዘመናቸው በተለያዩ የስራ መስኮች ይሰማራሉ። በተሰማሩበት ሁላ ደግሞ አንዳንዶቹ በጣም ውጤታማ ይሆናሉ፣ አንዳንዶቹ በትግሉ ይቀጥላሉ። ስለዚህ ውጤታማ ከሆኑ የጥበብ ሰዎቻችን መካከል ዛሬ አለማየሁ ታደሰን ይዘናል። እሱም ብቻ ሳይሆን ደግሞ በርከት ያሉ የእሱ ምስክሮችም ጭምር በፋና ቀለማት እናንተ ተመልካቾቻችንን ይጠብቃሉ። የመጣንበት መስሪያ ቤት፣ የመጣንበት ጉዳይ፣ ከዛ ጋር ደግሞ የሚገናኙ የተከበሩ ትልቅ እንግዳም አሉን። ከእሳቸው ጋር ቡና እየጠጣንም እናወራላችሁንም ጉዳይ እንደዚሁ አሰናድተናል። ማናቸው? ኢንጂነር ታከለው ማናቸው? እሳቸው አብረውን ቆይታ ያደርጋሉ። ስለዚህ በፋና ቀለማት ከቆያችሁ ይህንንም ቆይታችን ትጋራላችሁ ከጣፋጭ ቡና ጋር። አዎ፣ ስለዚህ እነዚህንና መሰል ጉዳዮችን ይዘን እዚህ ማዕድን ሚኒስቴር እነዚህን ሰዓታት እናሳልፋለን። ደግሞ ወደ ስቱዲዮ እንሄድና በቀጥታ ስርጭት ደግሞ የምታዩቸውን ሌሎች ጉዳዮችንም ይዘን እንዘልቃለን። ሜሮን ንጉስ ትጠብቀናለች። ሳምንት ውስጥ የነበሩትን ማህበራዊ ኪነ ጥበባዊ ጉዳዮችን ትነግረናለች። እሷን ተከታትለን ደግሞ ዳግም እዚሁ
ውብ መስሪያ ቤት ውስጥ እንገናኛለን። ቆይታችንን እንዳስዋብን እንቀጥላለን ማለት ነው። በቀጥታ ስርጭት ደግሞ ወደ ስቱዲዮ ተመልሰን ሳምንቱ እንዴት አለፈልንላችሁ ነው እንግዲህ በእያላችሁበት ከልብ እንመኛለን። የረፍት ቀን እንዲሆንላችሁ ማህሌት ሀሰን ከሌሎች ወዳጆቻችን ባልደረቦቻችን ጋር ተጋግዘን አብረን እንዘልቃለን። ቀጣዩ ደቂቃ ግን የሜሮንና የእናንተ ነው። ሜሮን መቀጠል ይቻላል። አንስታይን እሺ፣ ጉድል ይለስኪ ማችሎ ነገር ጀምረ። ሀሰኔ እንደነገርኩ ታሪክ ነው የተማርኩት። እሺ፣ አንተ ደግሞ ቲያትር ነው የተማርከው። ስለዚህ ከነዚህ ነገሮች ጋር የመያያዝ እድላችን አይ ሁን ልጅ ሆነሽ ፓሽን ይኖራል። ትምህርት ሳይንስም ስንማር ለምሳሌ እና ኬሚስትሪ ፊዚክስ ሰባተኛ ክፍል ነው የጀመርነው እኛ። እና በጣም አዲስ ሆኖብሽ ደስ ብሎሽ ምናምን ለመከታተል ተሞክሪያለሽ። ያኔ የዘሻቸው የቀረሻቸው ነገሮች አሉ። ይሄኛው ኢኳል ቱ ኤምሲ ስኩዌር በእውነት የምሬ ነው። አንስታይን በጣም ተጽዕኖ ከፈጠረባቸው ፎርሙላዎች መካከል ተደርጎ ይነሳል። አንስታይን እንግዲህ ዓለም ላይ ተጽዕኖ ፈጣሪ ከነበሩት አይሁዶች መካከል አንዱ ነው በእርግጥ። ስለዚህ ኤነርጂን ከማስ ጋር ከዛ ስፒድ ኦፍ ላይት አንድ ላይ ተአምር መፍጠር የሚችሉ ነገሮች ታሪክ አገጣጠመን እንጂ ቦታ አይደል። ለማንኛውም ይሄን ፎርሙላ ያዙትና ተመልካቾች ትንሽ ፈተሽ ፈተሽ። አዎ አዎ፣ እንግዲህ በማዕድን ሚኒስቴር መስሪያ ቤት ውስጥ ነው ዛሬ የምንገኘው ብለናችኋል። የተለያዩ ጉዳዮችን እያነሳን ከእናንተ ከተወደዳችሁት ጋር እናሳልፋለን። ደግሞ እንግዳለን የምንጫወተው የምናወራው ነገር እንደተጠበቀ ነው። ስለዚህ እንግዲህ ወደ እንግዳችን ከመሄዳችን በፊት ዋናውን ነገር እና ደግሞ ውቡን ያማረውን ነገር ከማየታችን በፊት አለ አይደለ፣ እንደው ወዲያ ወዲህ እያልን እንድታዩ ላይናችሁ ያማረውን ነገር ልናቀርብላችሁ ስለፈለግን። ልክ ነው። እዚህ መስሪያ ቤት ስንመጣ ብዙ መታየት የሚገባቸው ቦታዎች አሉ። የሰራተኞች የስራ ሁኔታው ድባቡ በጣም የተለየ ተደርጓል። ስለዚህ አረፍ ብሎ የሚሰሩባቸው ቦታዎች እንዳሉ ሆነው ደግሞ የስራ ኃላፊዎቹ መገናኘት ሲፈልጉ በተሻለ መልኩ ተገናኝተው ጥሩ ጥሩ የሚባሉ ውሳኔዎችን ለማሳለፍም ጥሩ ቦታ አስፈላጊ ስለሆነ ይሄኛው እንግዲህ ለኃላፊዎቹ እንደ ኮንፈረንስ ሩም ነገር በሚል የተሰናዳ ነው። እንደተመለከታችሁት እጅግ የተዋበ ሆኖ አግኝተ ነው እዚህ ቆመን ጥቂት እናውጋችሁ ብለን ነው። በፋና ቀለማት የተለያዩ የተዋቡ የስራ መንፈሳቸው ከሰራተኞቹ ጋር እንዲዋሃድና ደግሞ በአዲስ እንዲገለጡ የተደረጉ አንድ ሶስት መስሪያ ቤቶችን አሳይተናቸዋል። ልክ ነው። የመጀመሪያው ኢንሳ ነበር ካስታወሱ። ሁለተኛው ደግሞ የማዘጋጃ ቤት ከንቲባ ጽህፈት ቤት ነው። ዛሬ ሶስተኛው የስራ ቦታ ላይ እንገኛለን። ለማንኛውም እንግዲህ ደጁም ውስጡም ያማረ እንዲሆን እንመኛለን። ልክ ነው። እዚህ መስሪያ ቤት ውስጥ እንግዲህ በጣም ለየት ብሎ የሚነሳው የእኛ የምንላቸው የተፈጥሮ ሀብቶቻችን በተለይ ማዕድናችን በጣም የበለጸግን እንደሆነ ስለተነሳ እንደው ምን ምን አለን እነዚህስ ነገሮች ወደፊት እንዴት ሊያሳድጉ ሊጠቅሙን ይችላሉ የሚለውን ነገር በደንብ ለእናንተ አሰናድተን እናሳያችኋለን። አሁን አንድ ዝግጅት እንመለከታለን፣ ግን ደግሞ ቆይታችን ይቀጥላል። እንግዳለን ብለናል። ወደ ኤግዚቢሽን እንወስዳችኋለን። የኢትዮጵያን አስደናቂ ምድርና ውስጥ ያለውን ሀብት እናሳያችኋለን። በመሰል ጉዳዮች ነው የምንቆየው። ልክ ነው። አሁን ግን ወደ ጉዳይ ስንሄድ እንግዲህ ማህበራዊ ሚዲያ ወደድንም ጠላን በቀጥታም በተዘዋዋሪም ከህይወታችን ጋር የተሳሰረ እንደሆነ እናውቃለን። ብዙዎች በሱ ታርቀዋል፣ ብዙዎች በሱ ተጣልተዋል፣ ተገናኝተዋል፣ ተለያይተዋል። በጣም ብዙ ነገር ሆኗል። ግን ደግሞ የተሻለ ፈገግ የሚያስብል በጎ አላማም አለ። አዎ፣ ብዙ የሰሩበት ሰዎች ደግሞም ለውጥ ያመጡበት ሰዎች ኖሮ አይተናል። ምናልባት እንግዲህ ለበጎ ሲባል ሰዎችን በማዳን ደግሞ ብዙ ማለፍ የሚገቡን ጊዜያት አሉ አይደለም? በዚህ መልኩ ጊዜውን ያለፉ ሰዎች አሉ። እነዚህ ተሞክረው ደግሞ ለሌሎች እየሰፋ የሚሄድ ነው። በዚህ ስራ ደግሞ በደንብ መበርታት ስለሚገባል ይህን ጉዳይ ብናነሳው ብለን ቀጣዩ የሰላማዊ ተስፋዬ የሚያስቃኘን ይህንን ይሆናል። ፋና ቀለማት ከስቱዲዮ ወጥተናል። ከማዕድን ሚኒስቴር ቢሮ ደግሞ የተወሰኑ ሰዓታትን አብረን እንሄድና ደግሞ ወደ ስቱዲዮ ተመልሰን በቀጥታ ስርጭት ቆይታችንን እንቀጥላለን። አሁን ግን ከሰላማዊ ተስፋዬ ጋር የምናሳልፍበት ደቂቃ ላይ እንገኛለን። እናመሰግናችኋለን። ደስ ብሏችሁ ዋሉ። መልካም ጊዜ ይሁንላችሁ። እሺ።
ተመልሰናል ተመልካቾቻችን። የዛሬው ፋና ቀለማት ቆይታችን በማድ ሚኒስተር ውስጥ ነው ብለን ነበር። እንደው ስንንቀሳቀስ ደግሞ የተመለከትናቸውን ያስመለከተናል። አሁን እዚህ ጋር ደርሰናል። አዎ እንግዲህ ማስቀመጥ የቀደመውና አሁን ያለውን ነገር ማስቀመጥ እንደዚህ ላሉ ቀናቶች እንደሚጠቅም ጥሩ ማሳያ ይመስላል። በደንብ እንድታዩት እናደርጋለን። በእርግጥ ይሄ የመስሪያ ቤቱ እንግዲህ የሰራተኞች ዋና መሰብሰቢያ ነው። ቀደም ሲል ኃላፊዎች የሚገናኙበት ሀሳብ የሚመክሩበትን ቦታ ሳይተናችሁ ነበር። አሁን ደግሞ እንደዚህ ከተዋበው አዳራሽ አለ። አዎ ለውጡ ከየት ወዴት የሚለውን ማሳያ ምስል አለ እየተመለከትን የምንገኘው እኔና ማሂ። እናንተ ተመልካቾቻችንም በጥቂቱ እንደምትመለከቱት እጅግ አስገራሚ የሚባል ለውጥን በአይን መመስከር የሚቻል አይነት ነው። መስሪያ ቤቱ ቀደም ሲል የነበረበት ይዞታ፣ የነበረው የፋይል አያያዝ፣ የነበሩት ነገሮች በሙሉ በደንብ ቁልጭ ብሎ የሚታዩበት ነው። ይህንን ቪዲዮ እግረ መንገድ ጋብዘናል። አዎ እንደው እዚህ የመሰለ አዳራሽ ውስጥ ሀሰን ሌሎች የኪነ ጥበብ ዝግጅቶች ሲቀርቡ ብታይ ደስ አይልም? በደንብ ግጥም ብትሰማ እንደዚህ ቁጭ ብለህ ለምሳሌ ቲያትር ብታይ፣ ፊልም ብታይ በጣም እንግዲህ ሌላ እንግዲህ ተጨማሪ ቀለም ለመፍጠር የሚረዳ ይመስላል። እዚህ ምስል ላይ እንደምንመለከተው መስሪያ ቤቱ ውስጥ የሚገኙት ዋና ዋና ቦታዎች አሉ። እኛ እንዳልሽው ተዘዋውረን የተመለከትናቸው አሉ። ራሱ መመገቢያውን በደንብ እንመለከተዋለን። ቪዲዮ ላይ እንደምትመለከቱት ለውጡን በደንብ እንመለከታለን። የሰራተኞቹ የመስሪያ ከባቢን በደንብ እንመለከታለን። ሙሉ ደግሞ መግቢያ ላይ እንደተመለከትነው የግቢው በሙሉ ያለውን ምስል የውበት አረንጓዴነት በደንብ ማሳየት የሚችልም ነገር እንዲሁ ነበረው። ይሄ ለውጥ እንግዲህ የቀደመና ነው እንደ ዘበትም የመጣ እንዳልሆነ በደንብ መገንዘብ የሚቻል ነው። የተሰራበት ተሰርቶም ውጤት የመጣበት ተብሎ መነሳት ይችላል። አዎ በፋና ቀለማት እንደዚህ ያሉ ቦታዎች እየሄደን የተለያዩ ጉዳዮችን ለማንሳት ለእናንተም ለማሳየት ስንሞክር በብዙ ምክንያት ነው። ስለዚህ ከምክንያቶቹ መካከል እንግዲህ አንዱ የሰራተኞች የስራ ቦታ መመቻቸት አብሮ ከስራ ቅልጥፍና ተጨማሪ ጉልበት ከመሆን መሰል ተስፋዎችን ይዞ እንደሚመጣ ይታወቃል፣ ይገመታል። ስለዚህ በዚህ መንፈስ ውስጥ እንግዲህ መስራት ምን ያህል አስደሳች እንደሆነ ማንሳት እንፈልጋለን። አዎ ይሄ አዳራሽ ወደ 300 ሰዎችን መያዝ የሚችል ነው። የቀድሞ ይዞታው እንደዚህ አልነበረም። አሁን አድጎ በተሻለ እንዳማረበት ብዙ ሰዎችንም ማስተናገድ እንዲችል ተደርጓል። ስለዚህ ከመሰብሰቢያነት ባሻገር ማሂ እንዳለችው ደግሞ ለተለያዩ አቅርቦቶች በደንብ ማገልገል የሚችል ነው። እንግዲህ ወደፊት ደግሞ ምናልባት እዚህ መድረክ ላይ የምንመለከታቸውም ነገሮች አሉ ብሎ ማሰብ ይቻላል። ቢሮት በጣም የሚያምረው ያምራል። በጣም ልዩ ነው። ይገርማል። እንደዛ ይሰማው ትምህርት እኛ እንዲያምር ሰውን የሰራ ነው። ሰዎች አይቶ መስተንግዶ እንዲያገኝ ግን ያምራል። ውብ ነው። አይ በጣም ውብ ነው። ኢንሳን ያናልፍን ብለን ነው። ዋና ጉዳያችን ግን ዞሮ ብለን ደግሞ የምንቃኛቸው ነገሮች አሉ። እኛም ተመልካቾችም አብረን የምንመለከት እኔ አስጎበኛቸው ለስጉብኝ አስጎበኝ ብር ክፈሉኝ ችግር የለም አስጎበኛ የመንግስት ስራ ምንድን ነው? እያንዳንዱ መንግስት መስሪያ ቤት ብዙ ዳይሬክተር አለው። ታውቃላቸዋል። የሰው ኃይል፣ የፋይናንስ፣ የኦዲት፣ የእቅድ ተብሎ አሁን ማዕድ ሚኒስትር ራሱ ወደ 28 ዳይሬክተሮች ነበሩ። 28 ዳይሬክተር ማለት እያንዳንዱ ሰው ሴክሬተሪ ያለው፣ ፎቶኮፒ ማሽን ያለው፣ ፕሪንተር ያለው፣ ተላላኪ ያለው፣ መኪና ያለው፣ ሹፌር ያለው የነዛንም አንድ ላይ ብታመጡ ወደ 800 ምናምን ዳይሬክተሮች ነበሩ የሶስቱ መስሪያ ቤት ማለት ነው። አዱ በአዲስ መዋቅር ምናረግን ሁሉን ወደ 9 ዳይሬክተር አመጣን። አሁን እየሄድን ያለ ነው የኢትዮጵያ የማዕድን ጋለሪ ነው። ይሄ የማዕድን ጋለሪ ዋናው እሳቤው ኢትዮጵያ ውስጥ ያለው ማዕድን በፊዚካል እይታው ፕራክቲካሊ ማዕድናቱ ምን እንደሚመስሉ የት የት እንደሚገኙ ለምን ለምን እንደሚያገለግሉ ለማሳየት ነው ዋናው። አንደኛ ፊዚካል ያሉ፣ ሁለተኛ በቨርቹዋል ሪያሊቲ በዲጂታል ደግሞ አናስ አለን። በኋላ ስክሪን ላይ ታያላችሁ። ማንኛውም ኢንቨስተር ከውጭ ሲመጣ
እንደናንተ አይነት ሚዲያ ሲመጣ ተማሪዎች ሲመጡ ወጣቶች ሲመጡ አክቹአሊ በወረቀት በቲዮሪ የሚያውቁትን ፕራክቲካሊ እዚ ያያሉ። ይሄውን የምታዩት እዚ ጋ ያለው በጂኦሎጂ ኦር በሳይንስ ሰማቸው የቤዝ ሜታል የሚባሉት ናቸው። እናው እንግዲህ ሳይንስ ተማሪ ከሆናችሁ ታውቃላችሁ የፕሬዲክቲብል መሃለኛው ማለት ነው። ሶሻል ሳይንስ ማለት ነው። ኬሚስትሪ ተማሩ። ይሄ ማለት ሃይ ስኩል ፕሬዲክቲብል ስትማሩ መሃል ያለው የቤዚክ ኤሌመንቶች ናቸው። ለምሳሌ ይሄ የወርቅ ነው። ወርቅ በነገራችሁ ላይ ውድ የሚያደርጉ ከእንደዚህ አይነት ድንጋይ ነው የሚወጣው። አሁን እዚያ ውስጥ አይታያችሁም? የድንጋይ ውስጥ ያለች ወርቅ እሷ ተፈጭታ ታጥባ ነው ብዙ ነገር ውስጥ አልፍና ወርቅ የሚባሉ ነገር ትመጣለች። ይሄ ተጠፍጥፎ ላይ ገኝም ይችላል ብቻው የለም ወርቅ ለብቻው አለ። ለዚህ እኮ ነው ውድ የሚባለው። እንደ ወርቅ ነጥረህ የሚባለው እኮ ለዚህ ሰዓትን ተውቃቁም አሁን እንዳበልተ እንዳበልተ ሸሳውን ኳርቲዝ እነዚህ የኮንስትራክሽን ማቴሪያሎች እዚህ ውስጥ ብዙ ኤሌመንት አለ። ለምሳሌ እዛ ውስጥ አይታያችሁም? ነጭ አለ፣ ወርቃማ ነገር አለ። እነዚህ አንዱ በአንዱ ውስጥ ነው ያሉት፣ ለብቻቸው አይቀመጡም። ስለዚህ አሁን በኋላ ወደ ሸቀጦቹ ሲቀየሩ እንዴት እንደሚቀየሩ አሳያችኋለሁ። ዋናው ለምሳሌ እናንተ ይሄ ፕላቲኒየም ማለት እቺ ነው፣ እዛ ውስጥ አለችው ጥቁረትነትዬ በጣም ውድ ስለሆነ እንደዚህ ወርቅ እሱ እንደዚህ እንደዚህ በትንሽ በትንሹ ነው የምናስቀምጠው ለማሳያ እንጂ ልቃና ረግ ውድ አብተማባከ እንዳይሆን አብተማባከ ነው። ሁለተኛ ሰው ያላሰበውን ማሳሰብ ይህ ማለት እኮ ዶላር አከማችተሽ እንደመቀመጥ እና ይሄ ፕላቲኒም የሚሊተሪ ኢኩፕመንት ነው በተለይ ማለት ነው። ጂወለሪ ነው እርግጥ ግን የሚሊተሪ በጣም ሂት ሬዚስታንት ስለሆነ የሚሊተሪ ኢኩፕመንት ናቸው። አልፌ አልፌ ካላሳያቸው ብዙ ስለ ወደ መቶ ምናምን ኤሌመንት ስለሆነ ይሄ ለምሳሌ ብረት ነው። የብረት አይረን ኦር የሚባለው ለምሳሌ ሶቆጣ አካባቢ የምታወጡ ግንቢ ወለጋ የምታዩ ጅማ ብትሄዱ የምታገኙት ወደ ደቡብ ምዕራብ ኢትዮጵያ የምታገኙት ወደ ቦረና ብትሄዱ የምታገኙት ይሄን ነው። በትልቁም በኋላ አሳያቸዋለሁ። ይሄ አንዳንድ ቦታ ላይ ያለው በዚህ በድንጋይ ውስጥ ያለው የብረት ቁጥር አንዳንዱ ትንሽ ነው፣ አንዳንዱ ለኛ ኢትዮጵያ ግን በጣም ቆንጆ ነው። ከ47% እስከ 60% ሆነ አንድ ቶን ድንጋይ እንደዚህ ብትዝቁ በዛው ድንጋይ ውስጥ አንድ ቶን ማለት 1000 ኪሎ ግራም ማለት በ1000 ኪሎ ግራም ድንጋይ ውስጥ እስከ 60% ወይም ደግሞ ከ160 ብረት ናቸው እንደማለት ነው። ስለዚህ በደንብ ተከማችቷል፣ በደንብ ተከማችቷል። ለምሳሌ የሰልፈር የሚባለው ይሄ ወደኔ ያለችው እዚህ ጋር ያለችው ሰልፈር ናት። ሰልፈር ናት። በኋላ አሳያችኋለሁ ፕሮሰስ ከተደረገ በኋላ። ስለዚህ ይሄ የቢጫዋ አንድ ሀገር የኢንዱስትሪ እድገት የሚለካው እንደ አንድ መስፈርት ሰልፈር ያመርታሉ አያመርቱም። ሰልፈር ከውጭ የሚያስገባ ሀገር የኢንዱስትሪ አለኝ ብሎ ማውራትም አይችልም። ውሸት ነው ያለኝ ብሎ ካወራ ማለት ነው። ሀብቱ ኖሮ ፕሮሰስ ማድረጉ ነው። ፕሮሰስ ማድረግ ሀብቱ ያለ ፕሮሰስ ማድረግ። ሰልፈሪ ከሲድ ማለት በጣም ትልቅ ለሁሉም ኢንዱስትሪ ከምንነዳው መኪና ተነስቶ እስከ ላይኛው ይሄዳል። እነዚህ ግራናይት ናቸው፣ ጥቁር ድንጋይ የሚባሉት ናቸው። ይሄ አይረን ከአይረን ቀጥሎ ያለው በጣም ትልቁ የኛ ሀገር ፖቴንሻል ማንጋኒዝ የሚባል ከአይረን ጋር የተሳሰለ ብረት ነው። እንደዚህ ለብዙ ለኮንስትራክሽን ናቸው። ዚንክ እቺን የብረትም ነው ብረትም እዚህ ውስጥ አለ። ማንጋኒዝ የሚባለው አንድ ከአንዱ አንዱ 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 ውስጥ ስለሆነ ያለው ማለት ነው። ሀሳቡ ምንድን ነው? እቺን ለምሳሌ ታንታሌም ማለት ይሄ ጉጂ አካባቢ የሚገኝ የቀንጥቻ ቤልት የሚባል አሁን በተለይ ኤሌክትሪክ ባትሪ፣ ኤሌክትሪክ ካር የኤነርጂ ስቶሬጆች ናቸው እና በጣም ውድ የሆኑ ከወርቅ በላይ አሁን ውድ የሆኑ ወጡ እነሱ ናቸው። የባትሪ ድንጋይ ናቸው። የመኪና ኤሌክትሪክ ካርስ በዛ ነው የምንጠቀሙ። ይሄ ዋናው ምንድን ነው? መሀል ፕሬዲክቴብል ላይ ስታዩ ልክ እንዲህ አይደለ? ፕሬዲክቴብል መሀል ያለው እዚህ ነው የምታገኙት ማለት ነው። እነዚህ በሙሉ እኛ ሀገር ያሉ ሀብቶች ናቸው ማሳያዎች። አንዳንዶቹ እኛ ከምናውቀው በላይ በቁጥር አሉ፣ አንዳንዱ ደግሞ በመጠነኛ አሉ፣ አንዳንዱ በትንሽ አሉ። ግን ዋና በሀገር ደረጃ ለእድገት የሚያስፈልጉን አሉ። አንዱ የሚያስፈልገን ብረት ብረት አለ፣ ሰልፈር ነው ሰልፈር አለ፣ ተፈጥሮ ጋዝ ነሱ ማለት እነዚህ እነዚህ ነገሮች አሉ። ለምሳሌ ስምንቱ የሚያስፈልጉ ለግንባታ እቃ የሚያስፈልጉ አሉ አሉን ግን ለምንድን ነው ከዚህ በፊት ያልተጠቀምንባቸው? በኋላ ነግራቸው። እሺ፣ አሁን የቆምንበት የኢትዮጵያ ካርታ ላይ ነው የቆምነው። እሺ፣
ኢትዮጵያ ካርታ ላይ ሰነቆም የዚህ ፕሮጀክሽን እዚህ ጋር ነው አይደል ያለው? ወደዚህ ፕሮጀክት ተደረገው እዛ አለ። ይሄ የኢትዮጵያ ካርታ የጂኦሎጂ ፎርሜሽን ነው። አጠቃላይ ኢትዮጵያ አፈር አጠቃላይ የተሰራው ስሬቱ ይሄ እና ይሄ ከዚህ ከኖርዘርን ፓርት ከትግራይ ብትጀምሩ ኢትዮጵያ ምን እንዳላት ከትግራይ እስከ ታችኛው ምዕራብ ኢትዮጵያ ብትሄዱ በዛኛው ብትሄዱ ኢትዮጵያ ምን እንዳላት በእያንዳንዱ ስክሪን ላይ አሳያችሁ። አሁን ጊዜ ስላላችሁ ብዙ ማላሳየም አንዳንዱ ብቻ ነው ማሳያችሁ። እሺ በትግራይ አድርጋችሁ ወደ አፋር ብትመጡ የአፋርና አፋር ቤልትን የያዘ ለምሳሌ የጨው፣ የፖታሽ፣ የኮፐር፣ የጎልድን ቤልት ይዞ ይሄዳል እዛ ማለት ነው። እኛ ወደ ምስራቅ ኢትዮጵያ ስትታጠፉ ደግሞ ይሄ በተለይ የተፈጥሮ ጋዝ፣ ፔትሮሊየም፣ የስምንቶ ምርቶችን ወርቅ ምናምን ይዛል። ስትታጠፉ ወደ ደቡብ እና ደቡብ ኢትዮጵያ አጠቃላይ እኔ ክልሎችን አለ የነገርኩ ሀብቱን ነው ግራፊው ነው ሀብቱን ነው ያወራው ነው እና የኛው ደግሞ ለምሳሌ አጠቃላይ ምዕራብ ኢትዮጵያ ላይ ያለው ደቡብ ኢትዮጵያ ላይ ያለው እንደዚህ ዞርና አሁን ፕላቲኒየም በየያሳዩቹ ብረት ምናምን ያልኳችሁ እንደዚህ ኢትዮጵያ ካርታ ላይ ያለው አንዳንዱ እንዳልኳችሁ በጣም በትልቅ ቁጥር አሉ በስፋት አንዳንዱ በመጠነኛ አንዱ ደግሞ በትንሽ አሉ። ግን ለኢትዮጵያ እድገት የሚያስፈልገው አንዳንዱ ዋና ዋና በኋላ ዘበ በሸቀጦቹ። ስለዚህ እነዚህ ቦታዎችም ሰው ሲመጣ እዚህ ቦታ ላይ ቨርቹዋል ሪያሊቲ እየገጠመ ነው ካሜራ። አሁን አፋር በካሜራ የምታውቁት አፋር ውስጥ ያሉ እየተሰሩ ያሉ ሚነራል ፕሮሰሲንግ ሪያሊቲን ታያላችሁ ካሜራዎቹ እየተገጠሙ ስለዚህ። እሺ እዚህ ጋር ቢኬርፉል እዚህ ጋር ስትደርስ። እሺ እሺ ይሄ ዞን የሚነራል ኢነርጂ ዞን ነው። አጠቃላይ ከሚነራል የሚገኝ ኢነርጂ ነው። ጂኦተርማል ከሰል የተፈጥሮ ጋዝና ድፍድፍ ዘይት ማለት ነው። ይሄ የድፍድፍ ዘይት አሁን ይሄ ምን ይላል ስታምቦል ክሩድ ኦይል ሂላላ ማለት ሂላላ ማለት ሂላላ ካሉ ያለው ኦጋዴን ቤዝን ሂላላ ውስጥ ሂላላ የሚባል ቦታ ብሎክ ውስጥ የተቆፈረ ጉድጓድ 6 ማለት ነው። ጉድጓድ 6 ውስጥ የተቆፈረ ይሄ ከዛ ውስጥ ለሳምፕል ይወጣ ተዘላችሁ እንደሆነ ክብር ጠቅላይ ሚኒስትር ወደ ኃላፊነት እንደመጡ የመጀመሪያ ብሬኪንግ ነው የተሰራው ይሄ ራሱ ነው ትክክለኛ ለዚህ ነው ለእንትንም ያስቀመጠው ለዚህ ታሪክም ስለምን ምክንያቱም ስለምናመርት ያንን ታሪካዊ ሂደቱን ጠብቀን እናመጣዋለን። ወደ ምርት ሲቀየር የሰማነውን አይተን እንመሰክራለን ማለት ነው። ይሄ ቀጥሎ ያለው የድንጋይ ከሰል ነው። ኢትዮጵያ ውስጥ ብዙ ጊዜ ሰምታችሁ ከሆነ የድንጋይ ከሰል የኢትዮጵያ ድንጋይ ከሰል ብዙም የማቃጠል አቅም የለውም ኢምፒዩሪቲ ይበዛበታል ተብሎ የጊዜው ከውጭ ስናስገባ ነበር በጣም በብዙ ዶላር። አሁን ምንድነው መንግስት ባስቀመጠው አቅጣጫ የኢትዮጵያ የድንጋይ ከሰል ራሱ ፕሮሰስ ተደርጎ የማቃጠል አቅሙ ወደ 6000 ካሎሪክ ቫልዩ ስለሚጨምር አሁን እሱን እየሰራን ነው። ከውጭ የሚገቡትን ወደ 80% በአማካይ ደርሰናል። በሚቀጥሉት 3 4 5 ቢበዛ 6 ወር ውስጥ ከውጭ የሚገባውን የውጭ የድንጋይ ከሰል እናስቀርና በኢትዮጵያ ደረጃ እናመርታለን። ኩባንያዎች ወደዚህ ገብቷል። ስለዚህ እነዚህም ይደረጋሉ ይሰባበራሉ ይታጠባሉ በፕሮሰስ በማሽን በፋብሪካ ታያላችሁ። በኋላ ወደዚህ ይመጣሉ። ወይ እነዚህ የኢትዮጵያ ከሰሎች ናቸው። ኒኮስታ የት ፈራ ነው አይደል ቻሮ ነው የት ነው ግን ብዙ አሁን ለምሳሌ በጣም አስፈላጊ ነገር ነው። ለምሳሌ ኮንታ ዳውሮ ደቡብ ምዕራብ ኢትዮጵያ ጅማ ኢሉባቦር አለ በዚህ በኩል ምዕራብ ወለጋ አለ ቤኒሻንጉል ይሄ በጣም ምገራም ይሄ ማለት ጥሬቃው ነው ገና ፕሮሰስ ይሄ ፕሮሰስ ይደረጋል። ጥሬቃው ይሄኛው ይሄ ፕሮሰስ ይደረጋል። እነዚህ ናቸው በቃ እነዚህ የማቃጠል አቅማቸው ኦልሬዲ ፋብሪካዎች የስምንቶ ፋብሪካ የብረት የብርጭቆ የቴክስታይል ፔፐር የሚፈልጉት እነዚህ ሁሉ ይፈልጋሉ። ስለዚህ ከዚህ በኋላ ከውጭ እናስገባም በሀገር ምርት ምንድን ነው ጥቅሙ መሰለኝ በሀገር ደረጃ ማምረት አሁን አንዳንድ ሰው ዶላር ማስቀራት ይላል አንዱ ነው እሱ። በሀገር ደረጃ ማምረት ማለት ሀገራዊ ምርትን ያሳድጋል ሰዎች የስራ እድል ያገኛሉ። ሁለተኛ በሀገር ደረጃ ተጠቀምናቸውን በዓለም አቀፍ ደረጃ ተወዳድረን ወደ ውጭ እንሸጣለን ሌላ ነገር ይዞ ይመጣል። እዚህ ምንድን ነው የሌለን ታዲያ አሁን ማዕድን ነው በኋላ እነግርሻለሁ የሌለን ይሄን ጠጅ እንለፈው እሺ አሁን አዎ ጠጁን አትንቀው። ይሄ ምን መሰለህ ያኛው ከዛኛው ዘር የቀጠለ በጣም በቴምፕሬቸር የታመቀ ኮንደንሴት ይባላል። አንተ የገጠር ልጅ ነህ ለኛ አረቄ ሰውጣ ታቀለ ሳቢያን ይበልታቀል ሳቢያን ለምሳሌ አረቄ ወጦ ድፍድፉ ማለት ነው። ከዛ በኋላ አረቄ ይወጣል ከአረቄ በኋላ መጨረሻ የሚቀርበው ቃተላው አይደል በመሃል ያለችው እንደዛ ማለት ነው። እንደነ ቦታ ዲቴል አትግባ ግን ዋናው የምንፈልገው ያኛው ነው ዳት ዚስ ዛት መች አይደል በነገር ላይ ሳና ለፈ የኢትዮጵያ ክሩድ ኦይል ላይት ክሩድ ኦይል ነው በጣም ቆንጆ ክሩድ ኦይል ይባላል ማለት ነውና መቼ ነው የምናመርተው? እሱን ጥያቄ ጠይቀኝ። እኔ ስናመርት ብቻ በጊዜ ነው ምን ይታወቃል ምን እንደሚሆን።
እነዚህ ያው ታቃላችሁ የምርቶች ናቸው ስንዴ ነው የምታዩት ስንዴ መጣበት ዋናው ምክንያት ማዳበራ ከዚህ ስለሆነ ሐሳቡ እንጂ ስንዴ የግብርና ሚኒስቴር ስራ ነው ግን እኛ ዋናው ምንድነው ስንዴ ጤፍ ሌሎችን ለማምረት ማዳበሪያ የማዳበራ ግባቶች ይዛሉ የምለው ሊሰንስ ለማስተካከል እዚህ ያመጣነው እዚያ ከስትመጡ እንግዲህ አሁን ይሄ የከበሩስ እዚህ አሉ በደንብ ይሄ በጣም ጌጣ ጌጥ ማለት ነው ይሄ ነው ስንተናገርኩኝ ከለበቴ ጆሮ ጌጥ ስለዚህ ብዙ ነገሮች አሁን ተጻፉት በዘለግ በኢትዮጵያ ድንጎች ላይ ተጻፉ ከዚህ ከብጊ ጌጣ ጌጥ ካውች ናቸው ለምሳፋየር ኦፓል ኤመራልድ የሚባሉት ከዚህ ለምሳሌ ደላንታ ወሎ ብትሉ ወደ ሰሜን ሸዋ ብትሉ ጉጂ ቦረና ብትሉ ከዛ ነው በጣም ውድ ናቸው ነገሮች ትንሽ ግራሞች ከወርቅ በላይ ውድ ናቸው አሁን ወርቅ አንድ ኦንስ ወይም ወደ 32 ግራም ይባሉ ወደ 4000 ምናምን ብር አይደለ? ይሄኛው ግን ከዛ በላይ ነው በዶላር ነው 10000 ዶላር። ግን የዋጋው ታውቋል አሁን ለምሳሌ እነዚህ ከበሩ ማዕድናት ሌላ ሌላ ነገር ተጨማምሮባቸው ነው እንደዚህ ውብ ይሆናል። ለምሳሌ ይሄ ኦፓል። አዎ። ለዚህ ምንድነው ጥሬያቸው ይወጣል በጥሬ መልኩ ይወጣሉ። አንደኛው ደግሞ ፖሊሽ ይደረግና በጣም ቆንጆ ሆኖ ይወጣል። ጥሬውም ሲወጣ ፖሊ ብዙ ልዩነቱ ዛትዋች አይደለም ዋናው የሚፈልጉ ሚነራል ለክቺን አሁን ፖሊሽ ተደረገ ቀለበት ይሆናል ተሽሻለ ቀለበት የማድረግና ቀለበት ሳይሆን ማድረግ ነው ብዙ ልዩነት አለው ግን ይሁን አሴት ነገር መጨመር ያዛ እጅ ማፍሳጣት ማለት እዚህ ጋር ስትመጡ በጣም ቆንጆ ነገር አሳያችኋለሁ በተለይ ይሄ ኮንስትራክሽን ማቴሪያል የሚባለው እዚህ አካባቢ ነው የምታገኙአቸው ሴራሚክ ማለት መሬት ላይ የሚነጠፍ ማለት አቃለ ኮንስትራክሽን ሁለት ፋብሪካዎችን በፕራይቬት እየገነባ ነው አንደኛው አራርቲ ሰሜን ሸዋ እሺ እዛ እየተገነባ ነው ያለው አንደኛው እዚህ ቢሾፍቱ እየተገነባ ነው ያለው ሁለቱ ፋብሪካዎች አንዳንድ ችግሮች ነበሩባቸው እነሱን እየፈተንላቸው ነው በዚህኛው ተጨርሰና በመቀጠል አመት ወደ ምርት ገባል ሴራሚክ በነገራችሁ ላይ ያ ሁሉ ለሴራሚክ የሚያስፈልጉ እነዚህ ነገሮች ኢትዮጵያ ውስጥ አሉ እነዚህ ኢትዮጵያ ምርቶች ናቸው ጥሬ እቃዎች የጠፋው ምንድነው ጥሬ እቃውን ወደ አንድ መስመር አምጥቶ የሚያመርት የመንግስት ፖሊሲና እይታ ነበር እሱ ነው አሁን የተቀየረው እይታ ሌላኛው ግላስ ለዚህ አሁን ይሄ ስለዚህ ነው ማወራችሁ ስለዚህና ትሪዘ ግላስ አለ ቤት እንትን የምትጠጡበት ሁሉ ወይም ቤት የምሰራበት ኢንታየርሊ የመኪና እንደማለት ነው ሁሉም ሮ ማቴሪያል ቤዚካሊ ሶስት ነገር ነው ሶስቱም ኢትዮጵያ ውስጥ ነው ያለው አለን በጣም በስፋት ነው ኢቨን አንዳንዱ አሁን ወደ ምስራቅ ሸዋ እየሰራ ነው ያለው ካንድ ኩባንያ ጋር ሶዳ አሸ የሚባለው እሱ ከኛም ተርፎ ወደ ውጪ በጣም ደሞ ይፈልጋል ወጪ ስለዚህ እነዚህ የኮንስትራክሽን እቃዎች ናቸው ይሄ ላይ ያላችሁት ብረት አይደል ያያችሁት ለ ብረትን ይሄ ሪንፎርስመንት ባር ይሄ ብረት ፌሮ የሚባለው ምናምን ለማምረት እነዚህ ናቸው አንድ ላይ መጥቶ ያንን ብረት የሚያመርቱ ብረት አለ የብረት ሮ አለ ወይም አይረን ኦሮ አለ ድንጋይ ከሰል ለዛ ያስፈልጋል ስለዚህ እነዚህን የማገነት እነዚህ ፕሮጀክቶች እየተሰሩ ነው ያሉት ይዘዘር ናቸው ያላችሁ ማስ ለሆነ ብዙ ዘን እዚህ አካባቢ ቻላ ሳይያችሁ ነው ሌላ እሺ ይሄ ጨው ዘር ነው ታቃላችሁ ይሄ የገበታ ጨውና የአምቦሌ ጨው ነው ፖንቱ ሳይል ለምን ሳይያችሁ ከዚህ ይሄ እንዴት እንደሚመረት ላሳያችሁ ይሄ ማለት እቺ አሁን ጥንት እየመት መስለ ሶዲየም ብሮማይድ ማለት ዘንድሮ ነው ምርት ጀመርነው ፈር ላይ አንዱ አቶን አንተው ማለት 1000 ኪሎ ግራም 5000 ዶላር ነው ውጭ ሀገር ነው እዚህ ሀገር ማይሸጥ ቀጥታ ነው ያለው ዘንድሮ ነው የጀመርናቸው ይሄ የነገርኳችሁ ፖታሽ ሁለቱም ከዛ ነው የሚመረቱት አሁን ብዙዎቻችን እናቀው የገበታ ጫው ሞሌ ጫው ነው አይደል የገበት ከገበታ ጫው ናቸው እነዚህ የሚመረቱና ኤክስፖርት ኮሚዲቲ ናቸው ይሄ ፖታሽ ማለት ለማዳበሪያ የሚያስፈልግ ላይ ያያችሁት ያ ቢጫው ሳልፈር ማለት ይሄ ስለዚህ እዚህ ላይ በፕሮሰስ ሳልፈር ኦክሳይድን ማምረት ነው የሚቻለው ይሄ ማለት እንግዲህ ያሳያችሁ ዋናው ምክንያት ኢትዮጵያ ውስጥ ያለንን ሀብት አውቀን ተጠቅመን ከሆነ እንደተባለው ኢትዮጵያ ብልጽግና ማለት አስደናቂም ነው እንጂ እኮ ቀድሜ የጠየኩት እኮ ይሄንን ነው ተፈጥሮ የምትሰጠው ሁሉም ነገር አለ ምንድነው የሌለን የሚለው የሌለን እይታው ነው የጠፋው የነበ አሁን ያለው እይታው ነው የቀየረው ይሄ አሁን ይሄ የታገር መርብል መስለኝ አሁን ኢትዮጵያም ነበር ነው የኢትዮጵያም ነበር ከዚህ በፊት እንደተነበረ የሆነው ዋናው ትልቁ ድንጋይ ቋጥኝ ወደ ውጭ ላከና ይቆረጥና
ካቲንግ እና ፖሊሽንግ ፕሮሰስ ደረግና በራሳቸው ሲሞር ኢጣሊያን መርብል ሆኖ ብሎ ሸጡልን። ኦፍ ኮርስ የኛ መርብል አሁን እኛ እዚ አስወሰለ የዚ ማንከን እየገነባሉ ብርም አግኝተን ሶ አላማም እንደ ይሄ ጋለሪ ይሄን ያሳያል። ለምሳሌ ባልሀብት ብትሆኑ ነው ይሄ ብረት እንዴት ለመርታይሽ እዛ ነው ማለት ካሁን ካሳዩሽ ድንገት ተነስተው ማለት ባላፕቶቹ ግን ያዩ ነው የመጡ ነው ባላፕቶቹ ያዩ ነው አንዳንዱ ማማን ያቀታቸው ጀስት ኢትዮጵያ ውስጥ ነው ያለው ኖራ ድንጋይ ማለት ለምን እንደሚያገለግል ታቀለ እኔ ድሮ ጭቃ ቤታችን ሲቀባ ነው ማቀው አንድ ሰው ነው ለተኛ የአሲዳማ አፈር ይረጭበታል የጥቁር አፈር ይባላል እሱ ለማከም ያገለግላል ለማከም ጎበዝ አንተ ያርሶ አደረልኝ ነው እሷናት ገና ጭቃ ቤት ልቀባ ላይ ያለችው ይሄ ነው አይ yes ወን ነው ይሄ ነው ስለዚህ ወርቅ እንዴት እንደምመረት እዚህ ታለ ያንደን ፕሮሰስ ታለ ያ እሺ ስለዚህ መለስ ብለን ደግሞ እንጫወታለን ገባኝ ማለት ማህሌት ተቀመጠ ነው የሚሆነው ማህሌት ናት yes እሺ ቀጥለናል ተመልካቾቻችን ፋና ቀለማት ዛሬ በ ማዕድን ሚኒስቴር መልካም ሸጋ ጊዜ ያሳለፈን እንገኛለን። አሁን ደግሞ ቡና እየጠጣን ከኢንጂነር ታከለ ጋር ሁድ ነው ረፍት ነው ደግሞ ቀለል ያለ ጨዋታ እናደርጋለን። ከዛውን ጀምራ አዎ ነው በግል እኛ ስራ ላይ ስለምናሳልፍ ሁድ በተለያየ መልኩ ተመልካቾች በቀጣም ወጥሮም ስለሚከታተሉ የሚያቁስ ነገር አለ የኛን ብሎ ኢንጂነር ታከለ ሁድ ሁድ እንዴት ነው መዝናኛ ነገር የተለመደ እንደው ሁድ ነው ማደርገው ብለው ብለህ የምትለው ባንቱና አንተ አንገላታን ማለ አዎ አንገላታን እኔ አንተ ነኝ አንተነትን ወደዋለሁ እሺ እንዴት ነው የምትውለው እንዴት ነው የምታሳልፈው የእውነት ለመናገር እሁድ የሚቀጥለው እሁድ ይሄን ሰራለሁ ብዬ ብዙም ፕላን አላደረግም ግን ብዙ ጊዜ እሁድ ምንድነው የምናደርገው እኔ ራሴ ወይ ቤተክርስቲያን እንዳለን ጥዋት which is more of የግል ነገር ነው ያኛው ደግሞ ስራዎች ካሉ ለምሳሌ ፕሮጀክት ማየት ከአዲስ አበባ ወጥቶ አንድ ወደ ክፍለ ሀገር መሄድ ካለብን ደግሞ እንደዳለና እንደዚህ እሁድ ሩቲን የሆነ እንደዚህ ሰራለሁ ብዬ ብዙ ነገር አለኝ ግን እንደው ይረፍቃል ነው ወጪ ቀሪ ያለፉት አራት አመታት እሁድ የረፍት ቀን ነው ብዬ ለመውሰድ በጣም ይቸገራል እሁድ የስራ ቀን ነበር በስራ ግን እናርፍ ነበር አንዱ የሚያሳርፈን ስራ ስለሆነ በዞስት እናርፍ ነበር እንጂ ያለፉት አራት አመታት እሁድ ቅዳሜ ሰኞ ማክሰኞ ብዙም ተመሳሳይ ነበር አሁን ደግሞ ሌላ ጨዋታና አንዳንድ ነገር ከዳሮ ነው ሲያስቡትና ደግሞ ቦታው ላይ ሲገኙ የሚሰጠው እውቀትም ልምድም ሐሳብም ይለያይ ይመስለኛል እርሶ እሺ ቡና የጠጣሽ እሺ እሺ አመሰግናለሁ እርሶ ወደዚህ ስራ ከመምጣት በፊት ስለ ማዕድን ሀብቶች እውቀት ፍላጎት ሊኖር ይችላል ግን ከመጣ በኋላ ምንድነው ያየኸው ምንድነው ይበራልህ ከምንም በላይ ደግሞ ምንድነው ይወደድከው ቡና እየጠጣልን ገሪሽ እንጂ ቡና ተወዳለህ ብዙ አይደለም ግን እንደዚህ አይነት ጥያቄ ለመመለስ ቡና ያስፈልጋል ማክያቶ ነው ያዛችሁት አይ እንዳቅማሽ ግማሽ ቡና ነው ያንተ ውድ ነው እኛ ተስማ ምገር ማከያቶን እኔ ነኝ ከፍለው ለማንኛውም ተስማ የኔ ባክግራውንድ ትምህርቴ ሳይንስ ነው ሳይንስ መሆኑ ደግሞ ብዙ ነገር አሁን ታች ጋለሪ ውስጥ ያየናቸው ነገሮች ቲዮሪቲካሊ አቃቸዋለሁ የትኛው ከየትኛው ጋር ተገናኝቶ አንደኛውን ፕሮዳክት መስጠት እንዳለበት አቃለሁ በቲዮሪ ደረጃ ማለት ነው ወደዚህ ሐላፊነት ከመጣው በኋላ ግን ያንን ዱሮ ማቃቸው አነበኳቸው ካወቁና ኢትዮጵያ ያላትን ሀብት ስረዳ እንዳንድ ዜጋ የምሰማው ነገር ቁጭት ለምን ነበር ከዚህ ህይወት ያልተጠቀምባቸው ለምን ነበር እንደዚህ ያወቀን ኦርም ባናቀም እንዲናቀ ያልተደረገው ለምን ነው ባይታወር ይሆን ነው በራሳችን ሪሶርስ ላይ ያስብና ያ እንግዲህ ያው ቁጭት ከመፍጠር የዘለለ እሱ ብዙም አይጠቅም ግን ዋናው ለዚህ ነው ከዛ ተነስተን ይሄኛውን አጠቃላይ ሪፎርሙን ስንሰራ ለኛ ብቻ ሳይሆን ለባለ ሀብቱ ብቻ ሳይሆን ልጆቻችን ከታች እያደጉ ከትምህርት ቤት ሲመጡ ይሄንን ማወቅ አለባቸው የሳይንስ ተማሪም ቢሆኑ ባይሆኑም ይሄንን ማወቃቸው ቀጣይ የሚቀጥለው ትውልድ እኛ አሁን የምንጀምራቸው ነገሮች ይዘው ይቀጥላል ምን ያ ቁጭት ያ ወደ ተስፋ ደግሞ ወደ እውነተኛ ወደ ምርትን ቀይራለላችሁ ልክታችን ሶ
ያቁጭት ነው ውስጤ ነው ያለው። ያቁጭት ደግሞ እንዳየ ነው ወደ ምርት እየቀየረ እንዳለ ማለት ነው። መስሪያ ቤቶችን ስንመለከት አሁን በብዙ አዲስ አበባ ላይ በተለይ ያሉትን ብዙ ለውጥ እያስተናገዱ ያሉ ናቸው እና ማዕድን ሚኒስቴር ስንመጣ በጣም የተለየ ነገር ተመልክተን ወደነዋል። እኛ እዚህም አረፍ ብለን ስንጨዋወት ለዛ የሚጋብዝ ነገር ስላለው ነው። እንደው መሰል እንደዚህ የስራ አካባቢን ደስ በሚል መልኩ መፍጠርን ሀሳቡን ጥቂት እናውራበት በሚል የአዲስ አበባ ከንቲባ ነበርኩ ታውቃለህ። እሱ እንዳትረሳ ብዬ ከዚህ የጀመርኩ እንዳታስመስ የመንግስት መስሪያ ቤትን እንደዚህ ማድረግ ማለት ሁላችን እንደምናስታውሰው የክቡር ጠቅላይ ሚኒስትር ከሳቸው ቢሮ ነው የተጀመረው። ይሄ የፖለቲካና የኢኮኖሚ ለውጡ ሲመጣ አንዱ የተቀየረው እይታ መንግስት የሚባለው እይታ ምንድን ነው? በተለይ በኢትዮጵያ ሕዝብ ዘንድ ምንድን ነው መንግስት ማለት የሚለው ያው ታውቃላችሁ። አንዱ እሱን መቀየር ሕዝብ መንግስት ማለት ራሱ ሰው ነው ከህዝብ የወጣ ለህዝብ ከህዝብ የሆነ ሰው ስለሆነ አንዱ ሰውኛ መንግስት ነው ያለበት። ሰውን የሚያከብር የሰውን ችግር የሚረዳ ያኛውን ችግር የሚረዳ ማለት ደግሞ ዝም ብሎ በምናብ በሀሳብ ብቻ ሰውን ሰርቶ አሳይቶ የሚያሰራ ማለት ነው። ስለዚህ መንግስት የሚታወቁ እንዲሁም በቆሻሻ ነገር ነው በሚያባክን ነገር የመንግስት መስሪያ ቤት ማለት አገልግሎት የማይገኝበት የሚሸት ወረቀት በየቦታው ያለ አይነት አይደለም የሚመስለው። አንዱ እሱን ትርክት መቀየር ነው። እሱ ማለት ለእኛ ብቻ ሳይሆን ከውጭ ላይ መጣ ሰውም መጀመሪያ ሰው በሀገር ደረጃ የሚያየው ጠቅላይ ሚኒስትር ቢሮ ነው። ጠቅላይ ሚኒስትሩን ጠቅላይ ሚኒስትር ቢሮ ያህል ቀጥሎ ያለውን ሚኒስትሮች ቀጥሎ ያለውን ክልል እያየ ይሄዳልና እሱን ንጹህ ማድረግ አካባቢውን ንጹህ ማድረግ ብቻ ሳይሆን አስተሳሰብ ንጹህ ይሆናል፣ የሚሰሩ ስራዎች ንጹህ ይሆናል። በኢትዮጵያ ደረጃ የታሰቡ በዚያ ደረጃ የሚሰሩ በፍጥነት በብቃት ስለሆነ ያ የመንግስት መስሪያ ቤት ንጽህና ማምጣት ማለት የእሳቤ ንጽህና ማለት ነው። እዚህ ህንፃ ላይ ለምሳሌ መዝረክረክ አይፈቅድም፣ ራሱ ጣራና ግድግዳው አይፈቅድም። ምንም አንደኛ ላለመስራት አትችም እዚህ ቢሮ ቁጭ ብለሽ፣ ምክንያቱም ባለጉዳይ መጥቶ ቆሞ እንዲያለቅስ አትፈቅጂም፣ ውስጤ አይፈቅድም። ሁለተኛ ብሎኬት የለም የሚጋርድሽ ነገር፣ እይተው በዛው መልክ የበራ ይሆናል። ስለዚህ ለሚሰራ ሰውም ለምናስተናግደው ሰውም ተደምሮ ግን እንደ ሀገር ንጹህ ሀሳብ አለን፣ ንጹህ አስተሳሰብ አለን፣ ንጹህ የስራ ቦታ አለን፣ ንጹህ ስራ እንሰራለን የሚል መልእክት አለው። እንግዲህ በአጠቃላይ በሰራተኛዋ ላይ በሚሰራው ሰው በሚስተናገደው ላይ እንደዚህ አይነት ቦታ እንደዚህ ማድረግ ብዙ መልእክት አለው። ዋናው ግን ከኛ አንጻር ስናየው የምንሰራው ነገር ንጹህ ስለመሆኑ፣ የምናስበው ነገር ግልጥ ያለ ምንም ያልተደባበቀ መሆኑ። ሚኒስትር ማለት ምንም ያልሆነ ሰው ነገም ሰው ዛሬም ሰው እንደ ማንኛውም ሰው የሚሄድ እንደሆነ እንደዛ ያ ነገር ኢሰንስ ለማምጣት ይመስለኛል እንግዲህ ከላይ ወደ ታች ተጀመረ። እኔ አዲስ አበባ አሁን ምንድነው ደስ የሚልሽ ብለህ ከጠየከኝ ሰፋፊ የእግረኛ መንገዶች መኖራቸው በጣም ያስደስተኛል። ወክም ለማድረግ ሀሳብንም ለመጨረስ እንደዚህ ያግዛል። እንደው ስትነዳ፣ ስትሄድ፣ ስታልፍ፣ ስትወጣ፣ ስትገባ አሁን ባለው ሁኔታ ከአዲስ አበባ ምን ደስ ይላል? አዲስ አበባ ብዙ ነገሩ ደስ ይላል። አዲስ አበባ ብዙ ነገሩ ደስ ይላል። እኔ መኪና ስነዳ ከቤቴ ወጥቼ ወደ ቢሮ ስመጣ ከቢሮ ማታ ማታ ወደ ቤት ሲሄድ በተለይ 9 ሰዓት አካባቢ 9 ሰዓት ተኩል እስከ 10 ሰዓት መሀል ያለው ጠዋት ያለው ነገር ሁል ጊዜ መኪና ለራሴ ስለሚነዳና መስታወት አውርጄ ስለማይወዙ ነገር አዲስ አበባ ውስጥ የሚደረገው መልካም ነገር በጣም ያደስተኛል። የሰራናቸውም ስላሉ አሁንም እየተሰሩ ስለሆነ ግን በጣም ሁል ጊዜ ከልቤ ጋር በጣም የተቆራኘ ያለ ከህዝብና ከባለ ሀብት ጋር የሰራ ነው። አንድ ላይ የተማሪዎች ምገባ ዩኒፎርም እሱ ማለት ስተስ ሁል ጊዜ ሌላ ነገር ቢቀርብኝ እነሱ ብቻ ደስ ይለኛል። የብዙ ሰው ጓዳ ነገር የተሰራ አለ አውቃለሁ። ትልልቅ ፕሮጀክቱ ተጀምሮ ያለቁ አሉ አውቃለሁ። እንዳልሽው መንገድ ግን የተማሪዎች ምገባ ዩኒፎርም ማለት ትውልድን የሚሻገር ትውልድን ለሚቀጥለው ሀገር ማለት ምን ማለት እንደሆነ የሚያሳይ ነው። እኔ እንደው ክልሎችን በዚህ ደረጃ ሁሉም ተማሪዎች በምግቡ ደስ ይለኛል። የእውነት አዲስ አበባ ሳይሆን ተማሪዎቹ ቤተሰቦቻቸው ምግብም ቢያቀርቡ ባያቀርቡም እይታው ግን የሀገር ግንባታ ነው። ብዙ ብር ህንፃ ላይ እናጠፋለን፣ ብዙ ብር ድግስ ላይ እናጠፋለን። ግን ትውልድን በዛ ደረጃ መቅረጽ ማለት እኔ እንግዲህ እንዳልኩሽ አርሶ አደር ልጅ ነኝ። ያው ታውቃለሽ እንደናንተ ከተማ ልጅ አይደለም ማለት ግን ፖይንቱ ምንድን ነው? ከከተማ ጀምሮ ኦል ዘ ዌይ እስከ ወረዳ ድረስ ቢሆን
ደስ ለኛል። ግን እኔ ሁሉ ጊዜ ሀሴት ነው ሰው እዚሁ መስራ ቤት ላይ ስንቆይ አንድ ነገር ለማንሳት ያህል ነው። መሰረቱን እንዳየሰው ያለን ሀብት እንዳየሰው ደግሞ ኢትዮጵያ እንደው እዚህ ቦታ ላይ በዚህ ዘርፍ ማየት ፈልጋለሁ የሚል ነገር ሊኖር ስለሚችል በማዕድኑ ዘርፍ ኢትዮጵያን የት ነው ማየት ነው? ይሄኛውን ለመመለስ የ10 አመት የብልጽግና ፍኖተ ካርታ የሚያሳየው ኢትዮጵያ ብዝሃን ኢኮኖሚ ገንብታ የበለጸገች ሀገር መገንባት ነው የሚል በጣም ግልጥ ባለ መልክ ተቀምጧል። ለዛ ደግሞ አሁን እየሰራን ያለ ነው በተለይ ለማዕድን ዘርፍ አዲስ ንጋት ነው በያስባል። አሁን ግብርና ብታስብ ብዙ አመት የሰራንበት ዌል ኢስታብሊሽድ ነው ያለ ነው። ማኑፋክቸሪንግ ኢንዱስትሪም ቢሆን ከሞላ ጎደል ብዙ አመት ነው የተዘመረለት ነው ውጤታማ የሆኑም አሉ ያሉንም አሉ። ማዕድን ግን ማዕድንና የማዕድን ዘርፍ ግን ገና በንጋት ላይ ያለ የ3 አመት አብይ ወደ ጠቅላይ ሚኒስትር ከመጣ በኋላ የተዘመረለት ዘርፍ ነው። በፖሊሲ በህግ በእይታ ተስተካክሏል። ያ አዲስ ንጋት እንግዲህ ያው ንጋት ታቃል እየጨመረ እየሞላ ነው ያለው እና በዚህ በሚቀጥሉት 10 አመታት ውስጥ ከውጭ የምናስገባቸውን ትላልቅ ሸቀጦች ታች ያሳያችሁ። ለምሳሌ አርሶ አደር ጉዳይ አለ የማዳበሪያ በእያንዳንዱ መንገድ ላይ እየተሰለፈ ያለ መኪና አለ የፊውል ጉዳይ አለ ብራቲ ኮንስትራክሽን ማቴሪያል አለ። እነዚህ ከውጭ የምናስገባቸውን ትላልቅ ሸቀጦች በሀገር ደረጃ እናመርታለን ብዬ አስባለሁ። አምናለሁ ኦሬዲም ጀምረናል። በሁለተኛ ደረጃ ወደ ውጭ የምንልካቸው የትላልቅ ሸቀጦች ወርቅን ጨምሮ በጣም በጥራትና በብዛት አመርተን ልካለን። እንግዲህ ስናመጣ አንድ ላይ የበለጸገች ገናና ሀገር የመገንባቱ ራዕይ የሚሳካ አሁን የምንሰራቸው ስራዎችን በርተን ስንሰራ ነውና ኢትዮጵያን እዛ ውስጥ ነው ማየት ማለት ነው። ወደዛ ቀናዊዬ ነው ማለት ነው። መቼም ሁሉ ያለበት ሀገር ነው አይደል? ተፈጥሮ አለ፣ ሀብቱ አለ፣ በጣም ብዙ ነገር ያለበት ሀገር ላይ ስለሆነ እኔና ማሂ አሁን አንዳንድ ጋዜጠኞች ማይክ ይዘው ስናያቸው የወሬ አምሮታችን ሊቀሰቅሱት ይችላሉ ለሙያችን ቅርብ ስለሚሆኑ። ኢንጂነር ታከለ ኢትዮጵያውያን ነው በተለያዩ ጌጣጌጦች አጊጠው ሲመለከቱ ቢሰማው ስሜት አለ። በጣም ደስ ይለኛል። የሚኒስተር መስሪያ ቤት ንብረት ጆሮች ላይ እኮ አለ። አዎ፣ እቺ በማዕድን ደረጃ የምትቀመጥ አይደለች። በነገራችሁ ላይ እነዚህ ሁሉ ሰዓት እነዚህ ቁልፍ ሁሉ ማዕድን ናቸው። በነገራችን ላይ ማዕድን ነው ማዕድን። እንግዲህ ኢትዮጵያኖች ደግሞ በራሳችን ማዕድን ስናጌጥ በራሳችን ሀብት ስናጌጥ ነው ደስ ይላል እንዳልከው ማለት ነው። እና ያው ደስታ ነው የምሰማው። ደስ ይላል። በጣም በጣም መልካም ቆይታ ነበረ። ቡናውን በጣም ደስ ብሎናል። አዎ፣ ሽርሽራችን ይቀጥላል። የምትወስደን ቦታ እንደተጠበቀ ነው። ግን እዚህ ጋር ተመልካቾቻችንን አንድ ጉዳይ መጋበዝ እንፈልጋለን። የዛሬ ፋና ቀለማት በማዕድን ሚኒስቴር ውስጥ ተገኝቷል። እዚህ ያሉትን ደግሞ ደስ የሚሉ ድባቦችን ለእናንተ ተመልካቾቹ እያስመለከተ አብሮ ቆይታ እያደረገ ይገኛል። በኢትዮጵያ የኪነ ጥበብ የቲያትር መሰል መድረኮች ላይ እጅግ የምንወደው እጅግ ገናና ስኬታማ ሰው ነው ቅዱስ ቶሌ። ቀጥሎ ያሉትን ደቂቃዎች ከዚህ ከተከበረ ባለሙያ ጋር እንድናሳልፍ ልታደርግ ነው። ስለዚህ የተውኔት ሰንደቁን ተመልክተን ዳግም እዚሁ ማዕድን ሚኒስቴር ላይ እንገናኛለን። አብራችሁን ስለምትሆኑ በጣም ከልብ እናመሰግናለን። መልካም ጊዜ።
ኦፍቴክ አረግንና መንግስት ሰራተኛ ወደ 130 ነው 125 ሰብሲዲ አረግንና 25 ብር ሰራተኛ ከፈለ። 25 ብር ማለት ውሃ ተጨምሮ ነው። ውሃ ካልጠጣ ሰውዬ 15 ብር ብቻ ነው የከፈለው። ኩፖን ይገዛል፣ ኩፖን ያሳያል። ውሃ አልፈልግም ካለ 15 ብር ከፍላለሁ። ሶ ይሄኛው የሲቪል ሰርቪስ ሚል ነው። ልክ እንደዛ ያው እንደ ተማሪዎች ምገባው። በተለይ አሁን የጽዳት ሰራተኞቹ በነገሮች ላይ 30 ካ ይሆናል። ፌደራል ፖሊስ 30 እነሱ 30። ጽዳት ሰራተኞቹ ምገባቸውን ኮፊ እንትናቸው ነፃ ነው። እነሱ ነፃ ነው ይወሉት። ሁለተኛው ውጪ ያየሻቸው 6 ሱቆች የነሱ ነው። ተመልካቾቻችን፣ የፋና ቀለማት ቀሪ ቆይታችን በማዕድን ሚኒስቴር መስሪያ ቤት ውስጥ ይቀጥላል። ስለዚህ እሱን በጋራ እየተከታተልን አብረን እንድንቆይ እንጋብዛለን። አዎ፣ እኛ ምችን ምሳ እናጠናቀቅና መልሰን እናገኛችኋለን። የረፍት ቀናችሁ ያማረ እንዲሆን እንመኛለን። ኢንጂነር ታከለን ስለ ጊዜው ስለ ትኩረቶ ከልብ ነው የምናመሰግነው። እናንተ ተመልካቾቻችን መልካም የረፍት ቀን። ተመልካቾቻችን የዛሬው የእሁድ ፋና ቀለማታችን በማዕድን ሚኒስቴር ውስጥ ተገኝቶ ደስ የሚል ነገር እያጋራችሁ አብሮ ቆየ። እኛም እንግዲህ ኢንጂነር ታከለን ይዘን አብረን ምሳ በልተን ጥቂትም ተጫዋውተን ተሰናብተን እሳቸውን እዚህ ጋር ደርሰን አሁን ወደ ስቱዲዮ እንወስዳችኋለን። ከዛ ደግሞ የቀሩ ጉዳዮችን በቀጥታ ስርጭት አብረን እንከታተላለን። ስለዚህ አሁንም አብራችሁን እንድትሆኑ ከፍ ባለ ትህትና ልንጋብዝ ቆመናል። አዎ፣ እዚህ እንግዲህ ብዙ ነገሮች ለመመልከት እድል አግኝተን ነበረ። ያሳየናቸው ነገር እንዳለ ሆኖ ደግሞ ተመልካቾቻችን ቢታዘቡት ብለን የምናስበው አንደኛው ነገር ሰራተኞች አሉ እዚህ ቤት ውስጥ። ብዙዎቹ ሰራተኞች እንደተመለከት ነው እንግዲህ ምግብ በተሻለ አቅርቦት ደግሞ ድጎማ ተደርጎላቸው ደስ ብሏቸው ጊዜ እንዲያሳልፉ መስሪያ ቤት ውስጥ ይደረጋል። ከዛ ባሻገር የጽዳት ሰራተኞች አሉ። እነዚህ የጽዳት ሰራተኞች ደግሞ መደበኛው ስራ እንዳለ ሆኖ ደግሞ ሌላ አጋዥ ነገር እንዲኖራቸው ታስቦ የተሰራ ስራ አለ። አዎ፣ በተለይ ደግሞ በከሰዓቱ የስራ ሰዓት ወይም ደግሞ በከሰዓቱ ሰዓታቸው አብዛኛው ጊዜ ስራ ስለማይኖር ጠዋት ስለሚያጸዱ እንደዚህ ከአትክልት ጋር እንደዚህ ስራ ያላቸው ሰዎች ግን ደግሞ ተጨማሪ ሰዓታቸውን ሌላ ስራ በመስራት አንድም ለራሳቸው ገቢ ያመጣሉ፣ ሁለትም ከመስሪያ ቤታቸው ጋር ያለ የስራ ትስስር አብሮ እንዲቀጥልና እንዲበረታ የሚያደርግ ስራ እየተሰራ እንዳለ አይተናል፣ ሰምተናል። ልክ ነው። በቻልነው አቅም እዚህ መስሪያ ቤት ውስጥ ያለውን ነገር ለማሳየት ጥረት አደረግን። እኛ እንግዲህ ያላሳየናችሁ ነገር ደካለ የኛ ድክመት ነው የሚሆነው። ምናልባት እድል ሲገኝ ደግሞ እዚሁ ድረስ ተገኝታችሁ የእኛን ሀብቶችም ለመመልከት እድል አለ ማለት እንወዳለን። ይሄ ለኢንቨስትመንት ሰዎች ብቻ አይደለም፣ መደበኛ ሰዎችም በተለይ ተማሪዎችም የተሻለ ግንዛቤ ጥናትና ምርምር የሚያደርጉ ባለሙያዎችም እዚህ ቢገኙ ማዕድናት ላይ የመልኩ የተሻለ ግንዛቤ ለመጨበጥ ማሳያ ነገሮችን በደንብ ስላሉ እሱን ለመመልከት እድል አላችሁ ለማለት እንወዳለን። ከዚህ ተንቀሳቅሰን ግን ስቱዲዮ ልንገናኝ ነው። ተፈጥሮ በነፃ ከምትሰጣቸው ነገሮች መካከል አንዱ የነዚህ የማዕድናትን ጉዳይ አብሮ ማንሳት ይቻላል። ይሄ ደግሞ ሀብትም ነው፣ ለሀገርም ተስፋ ነው። ስለዚህ በዚህ ተስፋ መካከል ነገ ለሀገር የሚተርፍ ነገር እናያለን ብለን እናምናለን። ለማንኛውም ስቱዲዮ መልሰን እናገኛችኋለን። እንቀጥለኝ። አዎ፣ መልካም ጊዜ እናገኛችኋለን።